سلام تنست اللن ودي فتابيت سبو چند من قويتا چوال يلت عرب يرفاد مرجو چن كزياس كتلن ان نگرات چوالن كولو اسك الدمن لمن اللي يسلم النام نتكتاو چن قوال ادال فتر بقال بسلام عدرسات چو يالن لساتو يمرارت ان اللات چون عدد ديس ياغروست ان ناهيوج مرجو چن بسفات ان نگرات چوالن عند هول جيزيوم اللي ساتي تسناد دوتن وان نوان ناقود ديو جاسك ادمنا چون تاكوما چوهنا وده زرزر زغبو چون استاد چوهلن. جيبز بسودان ينبرو وطا دراي حايلوا بسودان يوست قداي تالك عالمك بات يتسامار راساي هون كيتوبيا ناك عبايگار بتغنانيه سودان است سينك اساك اسندك ويه تناقرالش تبلوال. يهنن آسك رامي هون مرجاه لنان تلن ناس دمت بك ادامينتي زنوال. በሱዳን የኢትዮጵያውያንና ኤርትራውያን ህይወት አደጋ ላይ መውደቁ ተነግሯል። ቤት ንብረታቸው ከመዘረፉ በላይ ራሳቸውን ከተባራሪ ጥይትና ከመድፍ ጥቃት መከላከል ከብዷቸዋል። እስካሁን የሞቱትን መቅበር አልተቻለም የተባለ ሲሆን በካርቱም የሚገኘው የኢትዮጵያ ኤምባሲ እንኳን ዜጎቹን ራሱን መከላከል አቅቶታል ተብሏል። በጀነራል አብዱል ፋታል ቡሁራን የሚመራውን የሱዳን መደበኛ ጦር እየተፋለመ የሚገኘው የጀነራል መሐመድ ሐምዳን ዳጋሎ ሄምቲ ጦር ማርሽ ቀያሪ ተባሉ አደገኛ ሚሳኤሎች በእጁ ይገኛሉ ተብሏል። ይህም ሌላኛው አዲሱ መረጃችን ነው። በኬንያ ታፍኖ ደብዛው ከጠፋ 18 ወራትን ያስቆጠረው ኢትዮጵያዊ ጉዳይ አሁንም እልባት አላገኘም። ባለቤቱና ልጆቹ የፍትህ ያለ ያሉ ነው። የጠቅላይ ሚኒስትሩን ቢሮ ለመክሰስ እንቅስቃሴዎች ተጀምረዋል። እኛም ይህንን አሳዛኝ ክስተት አስመልክተን የምናስደምጣችሁ መረጃ አለን። አጥራጥር ባሉት መረጃዎቻችን አምስት የሀገር ውስጥ የቴሌቪዥን ጣቢያዎች የስርጭት ፈቃድ ማግኘታቸውን፣ የአማራ ክልል ተጓዦች ምሬት ላይ መሆናቸውን፣ እንዲሁም ግዙፉ የኢትዮ ጅቡቲ የኃይል ማስተላለፊያ መስመር መዘረፉን የተመለከቱ መረጃዎችን ይዘናል። ቆይታችሁን ከኛ ጋር አድርጋችሁ በመግቢያ ስታወቅናችሁን ጉዳዮች እንድትሰሙልን በአክብሮት እየጋበዝን አሁን በቀጥታ ወደ ዝርዝር መረጃዎቹ እንወስዳችኋለን። ግብጽ ለኢትዮጵያ ስትዘጋጅ መክረማን የፋያውጣ መረጃ ተገኝቷል። የግብጽ አየር ኃይል አባላት በሱዳን መሽገው የነበሩት በቀጥታ ከኢትዮጵያ ጋር በተገናኘ እንጂ በሱዳን የውስጥ ጉዳይ ጣልቃ ለመግባት አስበው እንዳልሆነ ራሷ ግብጽ በይፋ ማመኗን የተመለከተ መረጃ ወጥቷል። በሱዳን የድንገት ግጭት መቀስቀሱ ብዙ ጉዶችን እየገለጠ ነው። በርካታ የግብጽ አየር ኃይል አባላት እስከነሙሉ ትጥቃቸውና ተዋጊ አውሮፕላኖቻቸው ድረስ በሱዳን ምድር ተይዘው በጀነራል ሐምዳን ዳጋሎ ጦር በእንብርክክ እንዲሄዱ ሲደረጉ ታይቷል። በጊዜው ከነበረው ክስተት ባሻገር በመጨረሻ ነገሮችም ሰከን ይያሉ ሲመጡ የግብጽ አየር ኃይል አባላትና ወታደሮች ሱዳን ምድር ምን ይሰራሉ ተብሎ ጥያቄው በተደጋጋሚ ተነሳ ነው። በዚህ ሂደት ውስጥ ለተለያየ ትርጉም የተጋለጡ አንድምታ አስተያየቶች በስፋት ታይቷል። አንደኛውና በስፋት ሲሰራጭ የነበረው ትንታኔ የዚህ ያሁኑ የሱዳን የእርስ በርስ ግጭት ደራሲ ግብጽ ናት። ጀነራል አብዱል ፋታል ቡሁራንን በማገዝ ዳጋሎን የመምታት ፍላጎት ነበራት። ለዚያም ነበር ጀነራል መሐመድ ሐምዳን ዳጋሎ ፈጥነው የግብጽ አየር ኃይል የሚገኝበትን ሜሮይ አየር ማረፊያና የአየር ኃይል ጣቢያውን የተቆጣጠሩት የሚለው በአንኝነት ይገኝበታል። ይህ በአመዛኙ በአረብ የፖለቲካ ተንታኞች በስፋት ሲነገር የቆየ ነው። ግብጽ በአንጻሩ የጦሩን ጉዳይ እንዲህና እንዲያነው ሳትል እርግጠኝነት መናገር የሚቻለው የጦር ከሱዳን የውስጥ ጉዳይ ጋር የተገናኘ አይደለም እመኑኝ ብላለች። በትናንትናው ዕለት ደንጎላት ከተባለው አንድ የሱዳን አነስተኛ አየር ማረፊያ የግብጽ ወታደራዊ ኤክስፐርቶችና ጄት አብራሪዎች ተነስተው በሰላም ግብጽ መግባታቸውን ተከትሎ እነዚህ ወታደራዊ ኤክስፐርቶችና ጄት አብራሪዎች በሱዳን የመመሸጋቸው ጉዳይ ከኢትዮጵያና ከህዳሴው ግድብ ጋር የተገናኘ መሆኑን በዝርዝር አስረድተዋል ተብሏል። እናም ነገሩ ከሱዳን የውስጥ ጉዳይ ጋር የተገናኘ አይደለም ስትል ግብጽ ከደሙ ንጹህ ሆነን አውቁልኝ ብላለች። አልቆሃራ የተባለ የግብጽ የቴሌቪዥን ጣቢያ ምንጮች የነገሩኝ በማለት በአረብኛ ያሰራጨው ይህንኑ ዘገባ የእንግሊዘኛው አህራም ኦንላይን እውነታው ይህ ነው በማለት መረጃውን ይዞ ወጥቷል። በዚሁ ዘገባው የግብጽ ወታደራዊ ኤክስፐርቶችና የጀት አብራሪዎች በሱዳን ምድር መመሸግ ግብጽና ሱዳን ከአባይ ጋር በተያዘ በጋራ ሲያካሂዷቸው ለነበሩት ወታደራዊ ስራዎች ወደ ሱዳን የተላኩ ናቸው ብሏል።
يهو يسودان النا يجبس إغارا يتقر لممد يمرجالو ود النا كامت بلا يكوية ود تادري پروجكت سيون بغلت يهد داسيون قدب إلاما ياد الرغة انك اسك أسيسي كايد بثيك وينو تبلوال ولد تواغرات مالتهم جبس النا سودان ينايل تباكيو توينم نايل پروتكترس بمالت نبر سفيهون يغارا يتقر لممد سياك كايدو يكويوت القاهرة تلفزيون طابيان وابيا درغو أهرام أونلاين نايل إيجل سوينم ينايل نسروش بميل خلط تواغرات بابايون زلا يالاتشون بهراي دقن بو تدراغ ما تشل ما ستبق سادرغو تينبرو و تدراي زغجت آكال نو بلوال آهون جن يسودان غجت كتك اسك اسوالا جبز زار ايتوبيا يوست الوست سيرا متو بمتو كشفوال تبلوال جبز كايتوبيا غار من ماينت كو تاغت امم خونه يغارا جنين دنبر يليلات بمهنو سودانن بمندر درهنت لمتك امي اسبتشي مسلال نگراتشن لاي بسودان ينبرو يغبز اتادر اكسپرتوش ناجي تابراريوش كسودان مدر يوت انجي بزاو بميروي ينبر بركات يغبز اتادر اكساقوسوش جن مودماتشو تنگروال آنف نافينا إلاما آيستي ميبالو روسيا سراشوشو ميغ حيازت انجي توش سايگرو بزياو بك اموبت كباد گودات درسو باتشوال تبلوال አስከሬን እንኳን መቅበር አልቻልንም በሱዳን የሚኖሩ ኢትዮጵያውያንና ኤርትራውያን ተማጽኖ ላይ ናቸው በሱዳን የሚገኙ ኢትዮጵያውያንና ኤርትራውያን በአደገኛ ሁኔታ ላይ ይገኛሉ ተብሏል የድረሱልን ጥሪያቸውን እያሰሙ ነው ፈተናው ተደራርቦብን ለንሞት ነው ይላሉ ነው የሚበላ የሚጠጣ የሚላስ የሚቀመስ ከመጣታቸው በላይ ምንም አይነት መረጃ እንደማያገኙ አስረድተዋል ዜጎቹ እንዳሉት የሚበላ የሚጠጣ ከመጣታቸው በላይ በተባራሪ ጥይት ጉዳት እየደረሰባቸው ከዚያም አልፎ በታጣቂ ሚሊሻዎች እጃቸው ላይ የያዙት ንብረት እየተዘረፉ ነው ከሁሉ በላይ ግን ያስጨነቀን ያለው ቤታችን ቁጭ ብለን የተባራሪ ጥይትና የመድፍ አሊያም የአውሮፕላን ጥቃት ሰለባ እንዳንሆን ነው ብለዋል በሱዳን መዲና ካርቱምን ጨምሮ በተለያዩ የሱዳን ከተሞች በሱዳን ጦር ሰራዊትና የፈጥኖ ደራሽ ሰራዊት መካከል ባለፈው ቀዳሚ ጀመረው ውጊያ አሁንም ባስከፊ ሁኔታ ቀጥሏል እናም በሱዳን በስደት የሚኖሩ ኢትዮጵያውያንና ኤርትራውያን የድረሱልን ጥሪያቸውን እንዲያሰማሉ ከመግብና ከመጠጣው ሃ ብሎም ከመብራት አገልግሎት ጉዳይ ይበልጥ የሚያሳስበን የተባራሪ ቦምብና ጥይት የአውሮፕላን ጥቃት ነው ስካውንም በካርቱም 3 ኢትዮጵያውያን መገደላቸውን ሰምተናል አደጋ በመሆኑ ስካውን አስክሬናቸው አልተነሳም በሰሜን ሱዳንም እንዲሁ ኢትዮጵያውያን እንደተገደሉ ሰምተናል ካርቱም የሚገኘው የኢትዮጵያ ኤምባሲ ተዘርፏል የአውሮፓ ህብረት ተቋምም እንደተዘረፈው ቀናል ታጣቂ ሚሊሻዎችም ዘረፋ ያካሄዱ ነው ሲሉ ሁኔታውን አስረድተዋል ካርቱም የብሔራዊ ቴሌቪዥን አገልግሎት በመቋረጡ መረጃ ማግኘት አዳግቷቸዋል ከዚህ በተጨማሪ የዜጎቹን ጉዳይ የሚከታተለው የኢትዮጵያ ኤምባሲን አስመልክቶም እንዲህ ብለዋል የኢትዮጵያ ኤምባሲ ራሱ ከለላ የሚፈልግበት ጊዜ ላይ ነው የሚገኘው ኤምባሲው እንደተዘረፈ መረጃ ደርሶናል የአውሮፓ ህብረት መስሪያ ቤትም እንዲሁ ነው ግን በአይን አላረጋግጥም ብለዋል ከአንድ ሚሊዮን በላይ ኢትዮጵያውያን ሱዳን ውስጥ በስደት እንደሚገኙ ይነገራል እነዚህ ዜጎች መንግስት ከካርቱም እንዲያስወጣቸው እየተማጸኑ ነው የኢትዮጵያ መንግስት ግን የዜጎችን ህይወት በቅርበት እየተከታተልኩ ነው ብለዋል መንግስት በዚህ ግጭት መሃል ከመስወጣት ይልቅ ባሉበት መጠበቅ እንደሚመረጠው እርግጥ ሌሎችም መንግስታት ዜጎቻቸውን ከአካባቢው ለማስወጣት ሞክረው ሁኔታው አለመቻቸው እንደ ፖለቲካ ተንታኞች ከሆነ ስልጣን በሚፈልጉ ሁለቱ ጀነራሎች ምክንያት የተቀሰቀሰው ውጊያ ማቆም ያለው አይመስልም እንደውም የውጭ ሀገራትን በየረድፉ እንዳያሰልፉ ያሰጋ ነው ጀነራል አብዱል ፋታል ቡህራን ፍጥኖ ደራሽ ኃይሉን አመጽ ለመመከት ወታደራዊ ድጋፍ የሚያደርግልን ምንም አይነት የውጭ አካል የለም ሲሉ መናገራቸውን ቢቢሲ ዘግቧል ይበዚህ እንዳለ የጀነራል መሐመድ ሐምዳን ዳጋሎ ጦር አደገኛ ሚሳኤሎች ከጁ ገብቷል ተብሏል በጀነራል አብዱል ፈታል ቡህራን የሚመራውን ጦር እየተፋለመ ያለው የጀነራል መሐመድ ሐምዳን ዳጋሎ ጦር ከመድ ወደ አየር የሚወነጨፉ አደገኛ ንፍናፊ ሚሳኤሎችን ማግኘቱን ደርሽበታለው ሲል ሲኤንኤን ዘገባው ጥቷል የተካሄደ ባለው ውጊያ የጀነራል አብዱል ፈታል ቡህራን ጦር በዳጋሎ ፈጥኖ ደራሽ ድጋፍ ሰጪ ጦር ላይ ወታደራዊ የበላይነቱን ለመውሰድ እየጣረ የሚገኘው በአየር ኃይሉ አማካኝነት ነው። ይሄው በሊቢያ ድንበር በኩል በብዛት ተጭኖ ወደ ሱዳን ምድር ገብቷል የተባለው ከምድር ወደ ሰማይ የሚምዘገዘገው ሚሳኤልም
የአልቡህራንን ጄቶች አየር ላይ የእሳት ኳስ አድርጎ የሚያጋይ ነው ተብሏል። በዚህ ጉዳይ በቀጥታ እጁ አለበት የተባለችው ሩሲያ ስትሆን ጉዳዩን የሱዳን ጎረቤት ሀገር ከሆነችው ሊቢያ ሆኖ ያከናወነ ያለው የሩሲያው ቅጥረኛ ነፍሰ ገዳይ ቡድን እየተባለ የሚጠራው በምዕራባውያን ሚዲያዎች የሚጠለጠለው ዋግነር ቡድን ነው። ይህንን ሀቅ አረጋግጫለሁ ያለው ሲኤንኤን ቴሌቪዥን ጣቢያ ሲሆን የሚሳኤል ጭነትንና ማራገፍን የሚመለከቱ የሳተላይት ምስሎች ከእጄ ገብተዋል ብሏል። እነዚሁ ከሰማይ ጄትን እንደ ወፍ ያወርዳሉ የተባሉት ሚሳኤሎች ከሞስኮ ተጭነው በሊቢያ ተራግፈው ወደ ሱዳን ምድር ዘልቀው መግባታቸውን ነው የቴሌቪዥን ጣቢያው እየተናገረ የሚገኘው። በዚህ ዙሪያ የተሰራጨውን የሲኤንኤን ቴሌቪዥን ጣቢያ ዘገባ አስመልክቶ ከሞስኮም ሆነ ከሱዳን የሐምዳን ዳጋሎ ግን ማረጋገጫም ሆነ ማስተባበያ አልተሰጠበትም። ኬንያ ታግቶ ለ18 ወራት ደብዛ የጠፋ ኢትዮጵያዊ ቤተሰቦች ጠቅላይ ሚኒስትር ቢሮውን ሊከሱ መሆኑ ተሰምቷል። በኬንያ በአንድ ኢትዮጵያዊ ላይ ተከሰተው በቁጥጥር ስር አውሎ የመሰወር ጉዳይ ግራ አጋቢ ሆኖ 18 ወራትን አስቆጥሯል። ሳምሶን ተክለ ሚካኤል ይባላል። በኢትዮጵያና ኬንያ መካከል እየተመላለሰ የንግድ ስራውን ሲከውን ቆይቷል። ነገር ግን ኬንያ እንደሄደ በዚያው ተሰውሮ ቀርቷል። ቀናት እየነጎዱ ሳምንታት ተተክተዋል። የሳምሶን ባለቤትና ጠበቃው የእርሱን ደብዛ ለማግኘት ከናይሮቢ እስከ አዲስ አበባ ወጥተዋል ወርደዋል። ነገር ግን የሳምሶንን ዱካ ማግኘት አልሆነላቸውም። ጉዳዩ ወደ ኬንያ ፖሊስ ብሎም ወደ ኬንያ ፍርድ ቤት አምርቷል። አሁንም ቢሆን ሳምሶንን የበላ ጅብ ሊጮህ አልቻለም። ባለቤቱ ወይዘሮ ሚለን ሐለፎም ዛሬም ሳምሶንን ተስፋ ባለመቁረጥ እያፈላለገችው ነው። ጉዳዩ ወደ ኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤትና ወደ ጠቅላይ ሚኒስትር ጽህፈት ቤት አምርቷል። ባለቤቱ ሚለን እባካችሁ ቁርጥ ያለውን ነገር እንድናውቀው አግዙን እያሉ ነው። በሕይወት ከሌለም መርዶን ንገሩን፣ እርማችንን እናውጣ፣ ካለና አጠፋ የተባለውም ነገር ካለ በግልጽ ፍርድ ቤት ይዳኘን ብላለች። ከአንድ ዓመት ከስድስት ወር በፊት ኬንያ ውስጥ የፖሊስ ደንብ ልብስ በለበሱ ሰዎች ተወስዶ እስካሁን ድረስ ያለበት አልታወቅም የተባለው የአቶ ሳምሶን ተክለ ሚካኤል ቤተሰቦች ኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤትና የውጭ ጉዳይ ሚኒስቴር ክስ መመስረታቸውን ጠበቃቸው ተናግረዋል። የመንግሥት አካላቱ ላይ የተከፈተውን ክስ አስመልክቶ በትናንትናው ዕለት የአቶ ሳምሶን ባለቤት ወይዘሮ ሚለን ሐለፎም በፌዴራልና በኦሮሚያ ክልል ፍርድ ቤቶች ጠበቃ የሆኑት አቶ ዳባ ጩፋ በጋራ መግለጫ ሰጥተዋል። የታጋቹ ባለቤት ወይዘሮ ሚለን ሐለፎም እንደተናገሩት ከባለቤታቸው መሰወር በኋላ የኢትዮጵያ መንግስት የተወሰኑ ጥረቶችን ቢያደርግም አንድ ዜጋ በውጭ ሀገር መብቱ ሲጣስ ማድረግ ከሚገባው አንጻር በቂ ባለመሆኑ ክስ መክፈቱ አስፈላጊ ሆኗል ብለዋል። ጉዳዩን የያዙት የህግ ባለሙያው አቶ ዳባ ጩፋ በበኩላቸው ጉዳዩ ወደ ፍርድ ቤት የመጣበት ምክንያት እነዚህ የተከሰሱ አካላት ግዴታቸውን ባለመወጣታቸው ነው ብለዋል። ፍርድ ቤት በህግ አግባብ ኃላፊነታቸውን እንዲወጡ ማስገደድ የሚችል በመሆኑ ክስ መመስረቱንም አስረድተዋል። ባለቤቱ ሚለን በሰጠችው አስተያየት እንዲህ ብላለች። ባለቤቴ ከተሰወረ አንድ ዓመት ከስድስት ወራት ተቆጥረዋል። በኬንያም ከጉዳዩ ጋር በተያያዘ እስከ ፍርድ ቤት ድረስ አምርተን ነበረም። በዚህም በኩል ምንም ያገኘነው ውጤት የለም። ጉዳዩን አሁንም ድረስ በኢትዮጵያ የኬንያ ኤምባሲ እንከታተላለን። በዚህ በኩል የኤምባሲ ሰዎች የቻሉትን ሁሉ እያደረጉ ነው። ግን ደግሞ አሁን ካለውም በላይ ጥረት ማድረግ ያስፈልጋል። ባለቤቴ ልጆች አሉት። ልጆቹ በየቀኑ የእርሱን መምጣት ይጠባበቃሉ። እናም ሌላው ቢቀር ቢያንስ ለልጆቹ እንኳን ሲባል አንድ የሆነ መፍትሄ ቢገኝ በሚለው ፍትህ እየጠየቅን ያለ ነው ስትል ተናግራለች። በኢትዮጵያ አምስት የቴሌቪዥን ጣቢያዎች የስርጭት ፈቃድ አግኝተዋል። የኢትዮጵያ መገናኛ ብዙሃን ባለሥልጣን ለአምስት የሳተላይት ቴሌቪዥን ጣቢያዎች ፈቃድ መስጠቱን አስታውቋል። እነዚሁ ፍቃድ የተሰጣቸው መሆኑ ይፋ የተደረጉት ጣቢያዎች ጎህ ቴሌቪዥን፣ ኤፕላስ ቲቪ፣ ለሽካል ቲቪ፣ ከገበሬው ቴሌቪዥንና ኢሲኤን የተባሉ ናቸው። ከእነዚሁ ቴሌቪዥን ጣቢያዎች መካከል በግብርናው ላይ ብቻ ትኩረት አድርጎ የሚንቀሳቀሰው በፐርፐስ ብላክ ኢትዮጵያ ባለቤትነት ስር ይተዳደራል የተባለው ከገበሬው የተሰኘ ቴሌቪዥን ጣቢያ ፍቃድ ማግኘቱ ተመላክቷል። እነዚሁ ፍቃድ የተሰጣቸው የቴሌቪዥን ጣቢያዎች በገንዘብ ደረጃ ያላቸው አቅም ጭምር በሚገባ ተገምግሟል የተባለው። በዚህም ፍቃድ የተሰጣቸው መሆኑ የተረጋገጠው እነዚሁ ጣቢያዎች ማስታወቂያ ከወጣበት ከትናንትና ዕለት ጀምሮ
ከፍቃድ ሰጪው የኢትዮጵያ መገናኛ ብዙሃን ባለስልጣን ጋር በመዋል ወደ ስራ መግባት ይችላሉ። በኢትዮጵያ የቴሌቪዥን ጣቢያ ከፍቶ ለማስቀጠል ከፍተኛ የሆነ ኢንቨስትመንትና ቀጣይነት ያለው ገቢ ስለሚጠይቅ በርካቶች ከጀመሩት በኋላ ወገቢን ብለው ሲያቆሙ ታይቷል። ዘርፉ ከሚጠይቀው የገንዘብ አቅም በተጨማሪ ከፍተኛ የሆነ የባለሙያዎች አደረጃጀት የሚያስፈልገው ነው። በአማራ ክልል ከባህር ዳር ወደ ጎንደር የሚጓዙ መንገደኞች ከታሪፍ በላይ የከፈለን ነው ሲሉ ክፉኛ ማረዋል። አሽከርካሪዎች ግን ተሳፋሪዎች ራሳቸው ለመክፈል ተባባሪ ስለመሆናቸው እየተናገሩ ነው። በባህር ዳር መናኸሪያ መንገደኞች እንደሚናገሩት አጫጫኝ ደላሎችና ረዳቶች፣ የስምሪት ባለሙያዎች ጭምር የትራፊክ ፖሊሶች ማለት ነው፣ መንገድ ላይ ከጠየቋቸው 165 ብር መክፈላቸውን ተናገሩ በማለት ያስጠነቅቋቸዋል። ይሁን እንጂ ከታሪፍ በላይ እስከ 200 ብር እየከፈሉ ይሳፈራሉ በሚል አሽከርካሪዎችና የስምሪት ባለሙያዎች ተሳፋሪዎችም ተባባሪዎች ናቸው በማለት ይጠቁማሉ። በየመናኸሪያው ያለው ህገወጥነትና የነዳጅ ድጎማው ተጠቃሚ ያለመሆን የችግሩ ምክንያት ነው ሲሉም ጨምረው ተናግረዋል። አሽከርካሪዎች መናኸሪያ ውስጥ ተራቸውን ጠብቀው በነጻነት ባለመጫናቸው ህገወጥ ደላሎች ከእያንዳንዱ አሽከርካሪ ትርፍ እኩል በመካፈል አሽከርካሪው ከታሪፍ በላይ እንዲያስከፍል መንስኤ መሆናቸው ተነግሯል። የድጎማ ነዳጅ የምንቀዳበት የቴሌብር ክፍያ ነበር የሚሉት አሽከርካሪዎቹ፣ አንዳንድ ባለንብረቶች ከአሽከርካሪዎች ጋር በሚፈጠር አለመግባባት ክፍያውን ከሾፌሮች እጅ በእጅ በማድረጋቸው በመደበኛው ታሪፍ ነዳጅ ለመቅዳት መገደዳቸውን እየተናገሩ ነው። የአማራ ክልል ትራንስፖርትና ሎጂስቲክስ ባለሥልጣን የመናኸሪያ አስተዳደር ተወካይ ዳይሬክተሩ አቶ አበባው ፈንታ ማንኛውም ተሽከርካሪ ከመናኸሪያ ግቢ ከመውጣቱ በፊት የስምሪት ባለሙያዎች ምርመራ ሲያደርጉ ተሳፋሪዎች ከታሪፍ በላይ ከፍለው ነገር ግን በታሪፍ ከፍለናል በማለት በመተባበራቸው ችግሩን ለመፍታት ተቸግረናል ብለዋል። በማጫጫን ሰበብ ተሳፋሪዎች ከታሪፍ በላይ እንዲከፍሉ ጫና የሚፈጥሩ ደላሎችን ለመቆጣጠር ነጻ አሰራር ለመተግበር መታቀዱን ተናግረዋል። ማንኛውም አሽከርካሪም ሆነ ረዳት ወደ መናኸሪያ ለመግባት መለያ ባጅ፣ የማህበሩን መለያ ልብስ እንዲጠቀም አስገዳጅ አሰራር ለመተግበር ዝግጅት እየተደረገ ነው ብለዋል። በስርቆት የተነሳ ሙሉ በሙሉ ኃይል ተቋርጦባቸው የቆዩት የምስራቅ ኢትዮጵያ አካባቢዎች ዳግም ኃይል ማግኘታቸው ተነግሯል። ከአዋሽ ወደ ድሬዳዋ በተዘረጋው የከፍተኛ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ ላይ ሁርሶ አካባቢ በተፈጸመ ስርቆት የምስራቅ ኢትዮጵያ ትልልቅ ከተሞችና አካባቢያቸው ሙሉ በሙሉ ኃይል መቋረጡን የኢትዮጵያ ኤሌክትሪክ ኃይል አስታውቆ ነበረም። በተፈጸመው ስርቆት በድሬዳዋ፣ ሐረር፣ ጅግጅጋና ሌሎች የምስራቅ ኢትዮጵያ ከተሞችን ጨምሮ ወደ ጅቡቲ የኤሌክትሪክ ኃይል ይላክበት የነበረም መስመር ኃይል ተቋርጦበት ቆይቷል። የተቋረጠው መስመር ለመጠገን የቴክኒክ ባለሙያዎች ቡድን ከቆቃ በሌላ አማራጭ ኃይል ለመስጠት ጥረት ሲያደርግ መቆየቱም ተመላክቷል። ኋላ ዘግየት ብለው በወጡት መረጃዎች በከፍተኛ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ ላይ በተፈጸመ ስርቆት ኃይል የተቋረጠበት የምስራቅ ኢትዮጵያ አካባቢ በአማራጭ መስመር ኃይል ማግኘቱ ተነግሯል። የኢትዮጵያ ኤሌክትሪክ አገልግሎት እንዳስታወቀው ኃይል የተቋረጠባቸው አካባቢዎች ከቆቃ በአማራጭ ኃይል እንዲያገኙ ለማድረግ የተደረገው ጥረት ውጤት በማስገኘቱ የምስራቅ ኢትዮጵያ ከተሞች ኃይል ማግኘት ችለዋል። አገልግሎት መስሪያ ቤቱ በዚሁ አጋጣሚ በትዕግስት ለጠበቁት ደንበኞቹና በጥገናው ሥራ ለተሰማሩት ባለሙያዎቹ ከፍ ያለ ምስጋናውን አቅርቧል። ውድ ቤተሰቦቻችን ለሰዓቱ እንድትሰሟቸው ብለን ከተለያዩ ምንጮች አሰባስበን የነገርናቸውን አዳዲስ መረጃዎች በዚሁ አብቅተናል። ከኛ ጋር ቆይታችሁ ሙሉ መረጃውን ስለሰማችሁልን እያመሰገንን በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ እንላለን። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።